ማሪ አምፒር እንደሱ ሌክቸር ነው በጣም ግሬት የሆነ ብሪቲን ነው ጎበዝ ሳው የሆነ በላንድ ላይ ሚኖር ከሱ ጋር ተዋውቆ ይህን ስራ ለመጀመር ፈልጎ ነበር ሰር ፋራዴ ሪከርድድ በሱ ሰር ሃምፍሪ ዴሊ ነው መሰለኝ እና ይህ ሰው በሱ ሪከርድ ተደርጓል ማለት ነው ማለት ሪከርድ ሰብሯል ለማለት ነው እንጂ ቀርቷል አይደል እና ይህን ሰው አስፈቅዶት ነበረ ማለት ጆብ ለመያዝ ምናምን ነገር አስፈቅዶት ከዛም ይህ ሰው ዴቭሊ የሚባል ወይም አባት ምናምን ስለሚጠራ ነው ዴቭሊ ያልኩት ኖርማሊ ሃምፍሪ እንደዛ ነገር ነው ስሙ እና ጆቡን ከጠየቀው በኋላ የሆነ ሰዓት ላይ ነው የለም አይ ቲንክ እንደዛ ነገር ብሎት ነበር መሰለኝ የሆነ ላብራቶሪ አሲስታንት ነገር ነበረ የሰጠው ማለት ነው ላብራቶሪ አሲስታንት በመሆን ይህን ሰው አግዟል ማለት ነው እና ከዛም እዛው ላብራቶሪ ውስጥ በተለይ በቃ ኬሚስትሪ ላብራቶሪ ውስጥ የሚሰራውን ታውቃላችሁ እዛ ላይ እየተማረም እየሰራም መኖር ቀጠለ ማለት ነው ከዛ እዛ ውስጥ የራሱ የፋራዳይን ሳይሆን የዴቪ ግሬትስ ዲስከቨሪ ሰራ ማለት ነው ከዛም በኋላ ደግሞ እንዳልኳችሁ ሪከርድ ተደረገ ከዛ ሌክቸር ተመልሶ መጣ ሌክቸር በመሆን ያው ግን ከዛም በፊት ደግሞ ይማር ነበረ ዴቪ ጋር ማለት ነው ማለት እየተማረ ዴቪ ጋር ማለት ላብራቶሪ ሳይሆን ከዛም በፊት ማለት ነው ኤምፕሎይመንት ለስራ ከመጠየቁ በፊት ይማር ነበረ ነው እና ይህን መስላት ስለ በጣም የማደቀው የማከብረው ፊዚስት ነው ፋራዳይ እና ይህን መስላል የእሱ ስራ ማለት ነው ያው ከዚህም በላይ ልነግራችሁ እችላለሁ ግን ያው ጊዜ የሚበቃን ስለማይመስለኝም ሰር ጆን አምብሮስን ልቀጥልላችሁ እሱ በጣም አጠር አድርጌ ነው የምነግራችሁ ያው በጣም ረዥም ነው ብትሰሙኝ ያው ሊሰለቻችሁ ስለሚችል ብዬ ነው ያው ሰር ጆን አምብሮስ ደግሞ እሱም እንደ ፋራዳይ እንደ ማነው አንድሬ ማሪ አምፒር እንትን ነው ሌክቸረር ነው went on lecture at Cambridge University ማለት ነው ያው ብዙዎቻችን እናውቃለን Cambridge University ግን ምንድነው ያደረገው ማለት ነው ምንድነው የሆነው first professor ነበረ በምን ካላችሁ በelectrical engineering ማለት ነው ከዛም present አደረገ paper የትኛው physicist እንደሆነ ባላስታውስም ግን paper ያዘጋጀ ከዚህ በፊት በባለፈው ቪዲዮ ላይ ገብታችሁ ማየት ትችላላችሁ እሱ ላይ ተናገር ያለው ፔፐር ያቀረፈ አይ ቲንክ አንድሬ ማሪ ነው ይመስለኛል አንድሬ ማሪ አምፒር እሱም አቅርቦ ነበረ ሰርጆን አምብሮስም እንደዚሁ ፔፐር አቅርቦ ነበረ ማለት ነው ከዛም ይሄ ያቀረበው ነገር በምንድን ነው ካላችሁ ኤሌክትሪካል ትራንስፎርመር ነው ኤሌክትሪካል ትራንስፎርመር ቲዮሪ ነው አት ላንደን ማለት ነው ላንደን ነው ከዛም እዛው ላይ ግራጁዌትድ አድርጓል ግራጁዌት ያደረገው ደግሞ በምን ጥናት ነው ከተባለ በማቴማቲክስ እና በፊዚክስ ነው ግን ያው በዛው ፊዚስት ሆነ ማለት ነው ሂስተሪ ምንድነው ሌላው ያጠናው ነገር ቮልት ታውቃላችሁ ቮልት የመጣው ስሙ አሌክሳንድሮ ነው መሰለኝ ስሙ አሌክሳንድሮ ቮልታ የሚባለው ሰው ነው በሱ ምክንያት ነው የመጣው እና ያጠናው የእሱን ቮልት ነው የእሱን ቮልት ባትሪ ያጠናው ማለት ነው እና በኬሚስትሪ አጥንቷል ማለት ነው እና ግራጁዌት አደረገ ተመልሶ ማለት ነው በዚህ ዙሪያ ማለት ነው እንደይም ከዛ ፕሮፌሰር ሆነ ያው ብያቸዋለሁ ግን በፊዚክስ ተምሯል ዴን
ያገባት ሴት ሲንገር ኦሊቭ ትባላለች። ሲንገር ማለት ስሟ አይደለም ግን ዘፋኝ ስለሆነች ሲንገር ኦሊቭ ትባላለች። እንደዚህ ያለ ስራው ቀጠለ። ያው በጣም ስኬታማ የሆኑ ሰዎች ውስጥ እነዚህ በጣም ምርጥ የሚባሉት ናቸው። ከዚህም በላይ ሊነገርላቸው ይገባል ብዬ አስባለሁ፣ ግን አሁን ሰዓት ስለማይበቃል ይሄን ካልኳችሁ ይበቃል። ሰው ለአርሴማ ቲጊስቱ ክሪኤሽን ቻነል አዲስ ከሆናችሁ ቻነሉን ሰብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። እንዴን መጨረሻ ላይ ምላችሁ ከነዚህ ሰዎች ብዙ ነገር እንማራለን ብዬ አስባለሁ። እናንተ ግን ምን ተምረናል ብዬ ጠይቃችሁ ምን እንደምትሉ ኮሜንት ላይ ጻፉልኝ። እንደባለፈው ዛሬ ላይ በደንብ አድርጌ የተማርኩትንም አልተናገርኩም። ሶ ይህን ለእናንተ ተውላችኋለሁ። ሶ እንደዚህ አይነት ቪዲዮ የምትፈልጉ ከሆነ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደውል ምልክቱን ይጫኑ ነው። ይህን የምላችሁ ሰው ሌላው ደግሞ ልላችሁ የፈለግኩት በዚህ አጋጣሚ ለምንድን ነው ይህን ቻነል ክሬሽን ብለሽ ቻነሉ አውጥተሽ ለምንድን ነው እንደዚህ ፊዚስት ወርካቸውን ወይም ስራቸውን የምትነግሪኝ ካላችሁኝ፣ ያው ስራቸው ለሁላችንም ይጠቅማል በሚለው ነው። ግን ለምንድን ነው ክሪኤሽኑን ያልቀጠልኩበት? ምክንያቱም በዚህ ሀገር ስትራቴጂ እንደምናውቀው እንደ ውጭዎቹ አይደለም። ማለት ሁሉንም እቃ አናገኘውም እና በቤተሰብ ኢኮኖሚ ደግሞ ስናየው ያው ብዙዎቹን ስለማላገኝ ነው እንጂ መቀጠል አቅቶኝ አይደለም፣ ወይም መስራት ሳልፈልግ ወይም ደግሞ ሳልችል ቀርቼ አይደለም። ግን እነዛን እቃዎች ካገኘው በጣም እንደውም ተነሳስቼ በጣም እሰራለሁ ብዬ አስባለሁ። ብዙ ጊዜ ስኩል ፕሮጀክት ላይ ነው የምሰራው እና አሁን ላይ ደግሞ ተጠየቃችሁ በሚለው ነው እና በዚህ ላይ ለምን አስቀጥኝ ከሆነ ላይ የማልቀጥልበትን እንግዲህ መልሴን ሰምታችኋል። ስለዚህ ያው በፊዚስ ወርክ ብቻ አይደለም የምንቀጥለው፣ በሌላም በአዳዲስ ነገር እመጣለሁ ብዬ አስባለሁ እና እግዚአብሔር ከፈቀደ ደግሞ ክሬሽኖቹንም የፈጠራ ስራዎችንም ይዤ ነው የምመጣው ማለት ነው። እስከዛው ቸር ሰንብቱ።